ወራሕመቱላሂ ወበረካቱህ ውድና የተከበራችሁ የሙቤ ሚዲያ ቤተሰብ ሰላም ናችሁ? እንዴት ናችሁ? ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ሪአክት ቪዲዮ ነው። ዛሬ በአንድ ቪዲዮ ሪአክት እናረጋለን። ወንዶች እንዴት በቀላሉ እንደሚሸወዱ ማለት ነው። በቀላሉ እንዴት ወንዶች እንደሚሸወዱ። አንድ ወንድ ነው፣ ሴት መልኩ እንደዚህ ያው ጺም አለው እንደዚህ ሸፍኖ እሺ ምናምን አይኑ ብቻ እያዩ ወንዶች ይሸወዳሉ። ወንዶች እባካችሁ እንደዚህ አይነት ቪዲዮ ላይ አትሸወዱ። ነውር ነው፣ ሼም ነው፣ ሼም ሼም ነው፣ ሼም ነው፣ ሼም ነው። እንደዚህ በእውነት በጣም ይደብራል። እና በዚህ ቪዲዮ ላይ ነው ዛሬ ሪያክት የምናደርገው። አሁን በቀጥታ ኑ አይድ ወደ ስቱዲዮ ነድ። ዋው እንዴት የሚያደርጉ ድንጋጤ! በዚህ ላይ ነው ሪያክት ዛሬ የምናደርግባቸው። እና እስኪ እንዴት ሪያክት እንደሚያደርጉ እናያለን። እና ወንዶች እባካችሁ እባካችሁ አትሸወዱ ወንድሞች። በቀላሉ እንደዚህ አንዳንድ ወንዶች የሚሸውዱ ስላሉ እስኪ ቪዲዮን እንመልከትና በዛ ቪዲዮን እያየን ሪያክት እናደርጋለን ማለት ነው። ብስሚላ። አሁን ይሄ አንዳንድ እንደ ኡስታዝ ነገር ነው እና ፈትዋ ነው የሚሰጠው። አስባችሁታል? ቆይ አንዴ። እና እንደ ፈትዋ ነው የሚሰጠው ይሄ ሰው ይሄ ግለሰብ። እና ሂጃብ ብታረጊ አላህ ሂዳያ ይስጥሽ ምናምን፣ እንደዚህ ሂጃብ መልበስ ይሻለሻል ምናምን ምናምን እያለ ነው የሚያወራት። ከኋላ እንደምታየው ኪታብ ምናምን አለ ማለት ነው። እንጀምር። ሸይጣኒ እነ ልሒጃበ ፈሪድ እንዴት እንደነገጣ እንዲህ አይኑ እንዲህ ነው ያለው። የድንጋጤ ማለት ነው። እና ሰውየው ጺም አለው ምናምን፣ ሂጃብ ብታረጊ ጥሩ ነው፣ ለምን እንደዚህ እንደዚህ እያለ ይመክራታል። ግን መጨረሻ ለሳይ ወንድ ነው። ቢቀጥለው እንደሙ እናያለን። ይሄ ደግሞ ይኸውልሽ፣ የስራው አካሄድ ስራችኛ እንደዚህ ነው የምሰራው፣ እንደዚህ አይነት ሰዓት ትመጫለች ምናምን ምናምን እያለት እያስረዳት ነው። በቃ አይኗን አይቶ ምናምን ሴት መስለዋለች። ስለኛ ታውቃለህ ምናምን ትለዋለች። ከዛ ዞር ሌና ሁሳም ምናምን እያለ ይጠራል። ይህን ደግሞ ይሁት የዚህ ደግሞ ይላል አህላ ፊክ ዩኒክ ይላል። ከሁሉም ነገር ከአንቺ ላይ ደስ የሚለኝ የሚያስደስተኝ ነገር ከሁሉ ነገር በቃ ልዩ ነገር ሽኮ አይኖችሽ ነው ይላታል። ወንዶች እንዲህ በቀላሉ ይታለላሉ ማለት ነው። ስለዚህ ጥንቃቄ አድርገው። አንዳንድ ሴቷ እንደዚህ ብለህ በሂጃብ ለብሰህ ምናምን እሺ ማነ ስማ ምናምን ትላለች፣ አንተ ትቀጣለህ ዝም ብለህ አጅሬ። የሚቀጥለው እንስማ ደግሞ። ይሄ ነው ከሁሉም ይበጣል ያስቀኝ ማለት ከሁሉም ያስቀኝ ይሄ ነው። ይሄ ነው የተመቸኝ እና ይሄን እንስማው እስኪ። አህለ ጀማሊክ አቤት ቁንጅና ያንቺ ቁንጅና አህለ ጀማሊክ ፊኪ ምናምን ነተል አቤት ቁንጅና ምናምን ይላል። እዩ አላ ይናአኒክ አላት መጨረሻ ላይ አላ ይናአኒክ አለው። እና እንደዚህ አይነትም ነገር አለ። እውነት በሳቅ በቃ እንባ በእንባ ሆንኩኝ ማለት ነው። ይሄን ደግሞ እንየው ማለት ነው። እቺን ደግሞ እንያት እንግዲህ፣ እቺን ደግሞ እንያት። ቆይ እንደኔ ሴት መሆኔን መቀበል ስለማትፈልግ ነው እንጂ ሴት መሆኔ ሳያስታውቅ ቀርቶ አይደለም። ጀለስካ እዚህ ሀገር ናና ወንዱን ሴት መስሎክ ናና አግባና ያኔ ይገባሃል። እሺ ለዛሬ ጀላቸው የመጣሁት ቪዲዮ ይሄን ይመስል ነበር። የወደዳችሁት ላይክ ማድረግ አትርሱ፣ ለሌላውም ሼር ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገኝ አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።